ወደ ስፖርት ዜናዎቻችን ደግሞ እናልፋለን። ከዜናዎቹ ጋር ሳምሶን ከተማ ነኝ። በአገር ውስጥ ሊግ ብቻ የሚወዳደሩ ተጫዋቾች የሚሳተፉበት የቻን ውድድር የምድብ ድልድል ይፋ ሆኗል። ኢትዮጵያ በምድብ 3 ከጋና፣ ከሊቢያና ኮንጎ ብራዛቪል ጋር ተደልድላለች። ማንፍሮ ታደሰ ተጨማሪ ዜና አለው። አስተናጋጇን ደቡብ አፍሪካን ሳይጨምር 40 ሀገራት የቻን የማጣሪያ ውድድር ተካፋይ ሆኗል። ማጣሪያውን በብቃት ማጠናቀቅ የቻሉ 16 ሀገራት በመጪው ጥር ወር በሚካሄደው ውድድር ይካፈላሉ። በአገር ውስጥ ሊግ ብቻ የሚወዳደሩ ተጫዋቾችን ያካተተው የአፍሪካ ሻምፒዮንስሺፕ ቻን ውድድር ምድብ ድልድል ዛሬ በግብጽ ካይሮ ይፋ ሆኗል። ኢትዮጵያ በማጣሪያው በመካከለኛውና ምስራቅ ዞን የተሳተፈችው የመጀመሪያ ጨዋታዋን ከኤርትራ ጋር እንድታካሄድ መርሃ ግብር የተያዘላት ቢሆንም ኤርትራ ባለመቅረቧ ኢትዮጵያ ወደ ቀጣዩ ዙር እንድታልፍ ተደርጓል። የኢትዮጵያ ቀጣይ ተጋጣሚ መሆን የቻለችው ሩዋንዳ ነች። አዲስ አበባ ላይ 1-0 አሸንፋ ኪጋሊ ላይ 1-0 ተሸንፋለች። በመለያ ምት ኢትዮጵያ 6-5 አሸንፋ በቻን ውድድር ካለፉ 16 ሀገራት አንዷ ሆናለች። ከምስራቅ አፍሪካ ብሩንዲና ኡጋንዳ በቻን ውድድር የሚሳተፉ ሌሎች ሀገራት ናቸው። ዛሬ በወጣው ድልድል መሰረት ኢትዮጵያ በምድብ 3 ከኮንጎ ብራዛቪል፣ ጋናና ሊቢያ ጋር ተደልድላለች። And that will be Ethiopia, ladies and gentlemen. Ethiopia, the Wally Antelopes overcame Rwanda on penalties to reach the finals. በዘንድሮ የቻን ማጣሪያ ውድድር የአፍሪካ እግር ኳስ ኮንፌዴሬሽን መቀመጫ የሆነችው ግብጽን ጨምሮ 13 ሀገራት አልተካፈሉም። ከምስራቅ አፍሪካ ደግሞ ጅቡቲ፣ ሶማሊያና ደቡብ ሱዳን እንዲሁም ኤርትራ ራሳቸውን ከውድድሩ ያገለሉ የዞኑ ሀገራት ናቸው። በሌሎች ምድቦች በምድብ 1 ደቡብ አፍሪካ፣ ሞዛምቢክ፣ ናይጄሪያና ማሊን አገናኝቷል። ምድብ 2 ደግሞ ዚምባብዌ፣ ሞሮኮ፣ ቡርኪና ፋሶና ኡጋንዳ በአንድነት ተደልድለዋል። ምድብ 4 ኮንጎ ዲሞክራቲክ ሪፐብሊክ፣ ሞሪታኒያ፣ ብሩንዲና ጋቦን ይገኛሉ። የቻን ውድድር ዘንድሮ ለሶስተኛ ጊዜ ይካሄዳል። ኮንጎ ዲሞክራቲክ ሪፐብሊክና ቱኒዚያ አንድ ጊዜ ዋንጫውን ማንሳት የቻሉ ሀገራት ናቸው።